ሰላም ተመልካቾቼ እንዴት ናችሁ? ዛሬም በሌላ ቪዲዮ ተከስቻለሁ። ዛሬ የምናየው እንዴት YouTube ቻናል ላይ ወይም ደግሞ የዩቲዩብ ቻናላችን ቪው ለመጨመር የሚረዳንን አንድ በጣም ወሳኝ ነገር ነግራችኋለሁ። እሱ ምንድነው? ተንብኔል ስልሰራ ምን ማድረግ አለብን? ጀስት ኖርማሊ ዝም ብላችሁ ተንብኔል አፕሎድ የምታደርጉ ከሆነ ቪው ኤክስፔክት ባታደርጉ ይሻላል። ምክንያቱም መጀመሪያ የናንተ ቪወር ሴሌክት የሚያደርገው ተንብኔሉ ነው የሚያው ማለት ነው። በመቀጠል ሜቢ ምናልባት ታይትሉን ላይ ይችላል። ስለዚህ ተንብኔሉን አይቶ ወዲያው ክሊክ እንዲያደርግላችሁ እነዚህን አሁን ምነግራችሁን ሴቲንጎች ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ ፕሮሰሱ ገባለሁ። በመጀመሪያ ምንድነው ተንብኔል ስትሰሩ ወይም ደግሞ ጀማሪ ዩቲዩበር ከሆናችሁ ተንብኔል ምንድነው የሚለውን ካላወቃችሁ፣ ተንብኔል ማለት አንድ ሰው የናንተን ቪዲዮ ሰርች አድርጎ ወይም ደግሞ የዩቲዩብ ሆም ፔጅ ላይ ፊት ለፊት የሚታየው የመጀመሪያው ፒክቸር ወይም ደግሞ የናንተን ቪዲዮ ክሊክ ሊያደርግ ሲል ፊት ለፊት የሚያየው ፒክቸር ዩቲዩብ ተንብኔል ብለን እንጠራዋለን ማለት ነው። ስለዚህ ይሄንን ተንብኔል እንዴት በጣም ኢንተረስቲንግ እንደምታደርጉት በዚህ ቪዲዮ አሳያችኋለሁ። ማድረግ የሌለባችሁና ማድረግ ያለባችሁ ነገሮች በዚህ ነግራችኋለሁ፣ በዚህ ቪዲዮ ላይ ነግራችኋለሁ። እኔ ሞክሬው ለውጥ ያመጣልኝን ኤክስፒሪየንስ በዚሁ እነግራችኋለሁ ማለት ነው። ተንብኔል በምትሰሩበት ጊዜ አንደኛ ማድረግ የሌለባችሁ ነገር ከቅደም ተከተሉ ምናልባት በጣም ጠቃሚ ወደ መካከለኛ ወይም ደግሞ በጣም ከፍተኛ ጥቅም ካለው ወይም ወደ ዝቅተኛ ጥቅም ካለው አይደለም፣ ጀስት ራንደምሊ ነው የምነግራችሁ። እናንተ እነዚህ ነገሮች አፕላይ ካረጋችሁ በእርግጠኝነት የተሻለ ቪው እንደምታገኙ እርግጠኛ ነኝ። እሺ የመጀመሪያው ምንድነው? የምትጠቀሙት ከለር የዩቲዩብ ተንብኔል በምትሰሩበት ጊዜ የምትጠቀሙት ከለር ቢያንስ አይን የሚስብ ወይም ደግሞ አቴንሽን ግራብ የሚያደርግ አቴንሽን የሚይዝ መሆን አለበት ማለት ነው። እነዚህንም ለማድረግ ምንድነው በጣም ሞቅ ያሉ ከለሮችን መጠቀም ትችላላችሁ ማለት ነው። ለምሳሌ አሁን ቀይ መጠቀም ትችላላችሁ። ቢጫ ቦግ ያሉ ስለሆኑ የሰውን አይን የመሳብ ኃይል አላቸው ማለት ነው። ስለዚህ ስክሮል በሚያደርግበት ሰው ወይም የእናንተን ቪዲዮ ሰርች አድርግቶ የሆነ ታይትል ሰርች አድርግቶ ቪዲዮዎችን ስክሮል ሲያደርግ አይኑን ግራብ የሚያደርግ ሞቅ ያለ ከለር ብትጠቀሙ አሪፍ ነው። እኔ አብዛኛው ጊዜ የምጠቀመው ቀይ ወይም ደግሞ ቢጫ እጠቀማለሁ። አቴንሽኑን ከሳባችሁ በኋላ ደግሞ እዛ ላይ ወይም የዩቲዩብ ተንብኔል ላይ የምታስቀምጡት ፒክቸሮች ወይም ደግሞ የምታስቀምጡት ኮንተንት ይወስነዋል ማለት ነው። ስለዚህ አንደኛ ምንድነው አይን የሚስቡ ወይም አይን ደግሞ ግራብ የሚያደርጉ አቴንሽን የሚሰርቁ ቀለሞችን ብትጠቀሙ የተሻለ ነው። ሁለተኛ ላይ ደግሞ ምንድነው ተንብኔል ላይ የምትጽፉት ጽሁፍ ተንብኔል ላይ የምትጽፉት ጽሁፍ በጣም ወሳኝነት አለው። ሙሉ የቪዲዮን ታሪክ አትጻፉ። ተንብኔል በምትሰሩበት ጊዜ ሙሉ የዩቲዩብን ታሪክ አትጻፉ። ተንብኔል ላይ የምትጽፉት ቴክስት በጣም ቦግ ያለ ተለቅ ያለ ጽሁፍ አድርጋችሁ አጠር ማለት አለበት ማለት ነው። ስለዚህ የሰውን አቴንሽን የሰውን ፍላጎት የሚጨምር ቴክስት እዛ ላይ ጽፋችሁ ምን ማድረግ ትችላላችሁ? ፎንቱን ተለቅ ማድረግ ትችላላችሁ። አሳንሳችሁ በትናንሹ አድርጋችሁ በጣም ብዙ ቴክስት ከጻፋችሁ ሰው ያንን ለማንበብ ጊዜ ስለማይኖረው ምን ማድረግ አለባችሁ? በትልቅዬ ፎንት አድርጋችሁ አጠር አድርጋችሁ የዩቲዩብ ተንብኔላችሁን ወይም ተንብኔላችሁ ላይ የምትጽፉት ቴክስት አጠር ብሎ ተለቅ ያለ መሆን አለበት ማለት ነው። ስለዚህ ሰው በቀላሉ ስክሮል እያደረገ ቶሎ እንዲያነበውና አቴንሽኑን ወደ እናንተ ቪዲዮ ስቦ ክሊክ እንዲያደርግ ያደርጋል ማለት ነው። ስለዚህ ተንብኔል ላይ የምትጽፉት ጽሁፍ ተለቅ ብሎ አነስ ማለት አለበት ማለት ነው። አሁንም ከእንደገና ጽሁፉ ላይ በሶስተኛ ደረጃ ላይ ማድረግ የሌለባችሁ ነገር ተንብኔል ላይ የምትጽፉት ቴክስት ከታይትላችሁ ጋር መመሳሰል የለበትም። what is the point? ፖይንቱ ምንድነው? ተንብኔል ላይ ምናልባት ትንሽ ኢንፎርሜሽን ካየ ወይም ደግሞ ተንብኔል እናንተን ተንብኔል አይቶ ቪዲዮን ካቆመ በኋላ ሞር ኢንፎርሜሽን ከፈለገ ታይትሉ ላይ ማንበብ ይችላል። ሞር ኢንፎርሜሽን ከፈለገ ደግሞ ዲስክሪፕሽን ስር ማንበብ ይችላል ማለት ነው። ስለዚህ ተንብኔል ላይ የምትጽፉትን ቴክስት ከታይትሉ ጋር አታመሳስሉት። በትንሽም ቢሆን ቀይሩት። ትንሽ ቢጋነንም ችግር የለውም። ከምትሰሩት ቪዲዮ ጋር ትንሽ ብታጋንኑትም ታይትሉን አቴንሽን ግራብ ለማድረግ አብዛኛው ዩቲዩበሮች የሚጠቀሙበት ሜተድ ነው። ታይትሉን አንዳንድ ጊዜ በጣም ያጋንኑትና ቪዲዮውን ክሊክ አድርጋችሁ በምታዩበት ጊዜ ኤክስፔክት ያደረጉትን ነገር አያገኙ ማለት ነው። ስለዚህ ያን ያህል ሳታጋንኑ በትንሹ ከፍ አድርጋችሁ ምን ማድረግ ትችላላችሁ? በቀላሉ የሰውን አቴንሽን መሳብ ትችላላችሁ ማለት ነው። ስለዚህ ታይትሉ ላይ የሚያነበውን ወይም ደግሞ ተንብኔሉ ላይ የሚያነበውን ቴክስት ታይትሉ ላይ መልሶ ማንበብ የለበትም ማለት ነው። ስለዚህ በሶስተኛ ደረጃ
ተምብኔል ላይ የምትጽፉት ቴክስት ከታይትሉ ጋር የተለያየ መሆን አለበት ማለት ነው። እነዚህን 3 ስቴፖች ፎሎ አድርጉ። በመቀጠል ደግሞ ተምብኔል ለመስራት አብዛኞቻችሁ ብዙ ኮሜንት ሴክሽን ላይ ትጠይቁኛላችሁ። በዚህኛው ቻናል ላይ ሳይሆን በዛኛው ቻናል ላይ ብዙ ጊዜ ትጠይቁኛላችሁ። ተምብኔል በምንድነው የምሰራው? ተምብኔል በምንድነው የምሰራው የሚለው ኩዌሽን አለ። አብዛኛው ጊዜ እኔ ከስክራች አልሰራም፣ ከዜሮ ጀምሬ አልሰራም። ምንድነው የማደርገው? ከሌሎች ዩቲዩበሮች ወይም ደግሞ በጣም ታዋቂ ከሚባሉ ዩቲዩበሮች ሰም ኤክስፒሪየንስ ወይም ልምድ ወስዳለሁ ማለት ነው። እነሱ ተጠቅመውት ብዙ ቪው ያገኘላቸውን ተምብኔል እኔ ደግሞ ወደኔ አምጥቼው ደግሞ ብዙ ቪው እንዴት አገኛለሁ የሚለውን ነገር ኮንሲደር አደርጋለሁ ማለት ነው። ስለዚህ እኔ ዩቲዩብ ቪዲዮ አፕሎድ በማድረግበት ጊዜ በእኔ ታይትል ዩቲዩብ ላይ ገብቼ ሰርች አደርጋለሁ። ለኔ የሳበኝ ታይትል ወይም ደግሞ ለኔ የሳበኝ አይኔን የሳበውን ተምብኔል ካገኘው ምን አደርጋለሁ? በራሱ ዲዛይን ምን አደርጋለሁ? ቀጥታ ፎቶሾፕ ላይ ወይም ደግሞ ኦንላይን ካንቫ ላይ ገብቼ በቀላሉ ምን ማድረግ ቻለው? ዩቲዩብ ተምብኔልን ዲዛይን አደርጋለሁ ማለት ነው። ወይም ደግሞ ምንድነው ማድረገው? ዳውንሎድ አደርጋለሁ ፒክቸሩን። በመቀጠል እዛ ላይ ያሉትን ቴክስቶች በአማርኛ ቀይራቸዋለሁ ማለት ነው። ስለዚህ ያን ያህል አለፋም ተምብኔል ለመስራት ያን ያህል አለፋም። ከስክራች ከዜሮ አልጀምርም። ጀስት ቴምፕሌት ፋይል ዳውንሎድ አደርጋለሁ ወይም ደግሞ የሰውን ተምብኔል ምን አደርጋለሁ? አሻሽዬ በራሴ መንገድ እሰራዋለሁ ማለት ነው። ይሄ ስፔሻሊ በጣም ምርጡ ሜተድ ነው። ምክንያቱም እናንተ ከስክራች የምትሰሩት አንዳንድ ጊዜ ለራሳችሁም ላይ ጥማችሁ ይችላል። ለራሳችሁ አልጣማ ደግሞ ለሰው ይጥማል ብሎ ማሰብ ዘበት ነው ማለት ነው። ስለዚህ ምንድነው የምታደርጉት? ሁል ጊዜ ተምብኔል ዲዛይን በምታደርጉበት ጊዜ ወይም ደግሞ በምትሰሩበት ጊዜ በእናንተ ታይትል የተሰሩ ተምብኔሎች ካሉ እነሱን ቼክ አውት ማድረግ እንዳትረሱ ማለት ነው። በመጨረሻ ልነግራችሁ ሞደው ምንድነው ተምብኔል የምትሰሩ ከሆነ ወይም ደግሞ እኔ ተምብኔል በምንድነው የምሰራው የሚለው ነገር መልስላችኋለሁ። አንደኛ እኔ የምጠቀመው አዶቢ ፎቶሾፕ ነው። በመጀመሪያ አካባቢ ላይ ጀስት አዶቢ ፎቶሾፕ እንጠቀም ነበር። ከስክራች ነው የምሰራው፣ ከዜሮ ጀምሬ ነው። በጣም ያለፋኛል። በአይዲያ ጀነሬት ለማድረግ አንዳንድ ጊዜ ቪዲዮ ከምሰራበት ታይም በይበልጥ የሚወስድብኝ ተምብኔል ዲዛይን ማድረግ ነው ማለት ነው። ነገር ግን ያ ሜተድ ስላላስኬደኝ ምን መጠቀም ጀመርኩኝ? የሌላ ሰው ተምብኔል ዳውንሎድ እያደረኩኝ በጣም ታዋቂ በሚሊየንስ የሚቆጠሩ ቪዲዮ ቪው ያላቸው ዩቲዩበሮች አሉ። የነሱን አይዲያ ወይም የነሱን ዲዛይን እንደ ምሳሌ ወስድና በራሴ መንገድ አሻሽየው በአማርኛ ቀይሬ ማስተካከል መስራት ጀመርኩኝ ማለት ነው። ስለዚህ ፎቶሾፕ ነበር የምጠቀመው። ፎቶሾፕ ኮምፒውተር ላይ ነው የምጠቀመው። ነገር ግን ፎቶሾፕ አሁን ከረንትሊ እየተጠቀምኩ አይደለም። አሁን የምጠቀመው canva.com ላይ ገብታችሁ በኮምፒውተራችሁ ጎግል ማድረግ ትችላላችሁ። canva.com ላይ ገብታችሁ ዩቲዩብ ተምብኔል ዲዛይን ማድረግ ትችላላችሁ። ሁለተኛው መንገድ ደግሞ ምንድነው? በቀላሉ በስልካችሁ ላይ ፕሌይ ስቶር ላይ ገብታችሁ ካንቫ ብላችሁ ሰርች ካረጋችሁ ካንቫ አፕሊኬሽኑ ይመጣል። ስለዚህ በዌብሳይትም በኮምፒውተራችሁ ወይም ደግሞ በስልካችሁ አክሰስ ማድረግ ትችላላችሁ። ወይም ደግሞ አንድሮይድ አፕሊኬሽን ላይ ገብታችሁ canva.com ብላችሁ ካንቫ ብላችሁ ፕሌይ ስቶር ላይ ሰርች ካረጋችሁ አፕሊኬሽኑን ታገኙታላችሁ። እዛ አፕሊኬሽን ላይ በቀላሉ በጣም ፍሪ በጣም ደሳስ የሚሉ ዲዛይኖች አሉ። ከስክራችን መጀመር ትችላላችሁ። ወይም ደግሞ የሰው ተምብኔል ዳውንሎድ አድርጋችሁ ኤዲት ማድረግ ትችላላችሁ በራሳችሁ መንገድ። ስለዚህ በዚህ መንገድ ሞር ቪው ማግኘት ትችላላችሁ ማለት ነው። እነዚህን ነገሮች አፕላይ አድርጓቸው፣ ምክንያቱም እነዚህ ወሳኝ የሆኑ ነገሮች ናቸው። እነዚህን አፕላይ ካረጋችሁ በእርግጠኝነት ነው የምነግራችሁ ብዙ ቪው፣ ብዙ ዋች አወር፣ ብዙ ሰብስክራይበር እንደምታገኙ እርግጠኛ ነኝ። ለመጨረሻ ወይም የመጨረሻ ምክር ምለው ዩቲዩብ ተምብኔላችሁን በጣም አታጋኑት። ከቪዲዮ ታይትላችሁ ጋር ተቀራራቢ መሆን አለበት። በጣም ካጋነናችሁት ሰው ገብቶ ደግሞ ኮሜንት ሴክሽን ላይ ሊሰድባችሁ ይችላል። ኢቭን አንሰብስክራይብ ሊያረጋችሁ ይችላል። ትክክለኛ የሆነ ነገር መስራት አሪፍ ነው። በጣም ማጋነን ተገቢ አይደለም። ነገር ግን በትንሹ ማጋነን ክፋት አይሆንም ማለት ነው። ወይም ደግሞ ወደ ሌላ ነገር አይወስድባችሁም ማለት ነው። ስለዚህ ኦልዌይስ ዩቲዩብ ቻናላችሁን ተምብኔል በምትሰሩበት ጊዜ ትንሽዬ ቀብቀብታችሁ ትንሽዬ አጋናችሁ ብትነግሩ ሞር ቪው ልታገኙ ትችላላችሁ። በጣም አታጋኑት። ከተመቻችሁ ቪዲዮ ላይክ ማድረግ እንዳረሱ፣ ፎሎ ማድረግ እንዳረሱ ሰብስክራይብ ማድረግ እንዳረሱ። ዩቲዩብ ቻናል ላይ አብረን የምናድግበት ዩቲዩብ ቻናል ነው። ኤዲት አላረገውም ቪዲዮ ኤክሰፕት ፊልተር ብቻ ነው አድ ማድረግበት። ቀጣይ ቪዲዮ ላይ ደግሞ ስለምን ይሰራ የሚለውን ነገር ኮሜንት ሴክሽን ላይ አስቀምጡልኝ። የኔን ኤክስፒሪየንስ ለእናንተ ለማጋራት ነው። ብዙ ሰብስክራይበር በጣም በመቶ ሺህ የሚቆጠር ሰብስክራይበር ኖሮኝ አይደለም የምነግራችሁ። በጣም ብዙ ዩቲዩብ ቻናል ላይ ኢምፕሊመንት አድርጌ የሰራልኝን መንገድ ነው ለእናንተም እየነገርኩ ያለሁት። ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። ጥያቄያችሁን ኮሜንት ሴክሽን ላይ ድሮፕ አድርጉልኝ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ ቻው።